ሰላም ለክሙ አርድተ ግዝ ዘወቱ ልሳነ ግዝ ማማራ ሚዲያ ኮርፖሬሽን ከማራ ሚዲያ ኮርፖሬሽን ወርዳንተ በየሳምንቱ የሚደርሰው ልሳነ ግዝ መሰራራችን ወርዳንተ መድረሱን ጀምሯል። በዛሬው ልሳነ ግዝ መሰራራችን ከባለፈው ይቀጥላውን የመጨረሻው ክፍል አራትን ወርዳንተ መናቀረብበት ነው የሚሆነው። እሱም ልሳነ ግዝ በእንተ ቅጽል የቅጽል አይነቶችን ያየ ነበር ቆይታ ያደረግነው። ይህን ወርዳንተ መናቀረብበት ጊዜ ላይ ነው የምንገኘው። ተወዳጅ ተመልካቾቻችን ከዛ በፊት ባለፈው የቤት ስራ በተመሳሳይ ሰጠን ነበር። መምሮ የተለየ ነው። ይሄን የቤት ስራ ከኔ ጋር እንሰራና እናልባት እንሞክረዋለን። እናንተም ቤታችሁ ሞክራችሁ ታሉ እየተስፋ አድርጋለሁ። እሱን እንሰራና ወደ ትምህርቱ እንሄዳለን። አሁን አብረን እኔ ጋር እንሞክረው። አራችሁ ቆይ ግበሩ አረፍተ ነገራት ነበር የሚለው ቃላቶቹ የተሰጡን ግሳት ነበሩ። አራት አሉ። ጻፊ ጻፊ አንደኛው ነው። ሐራሲ ገበሬ ማለት ነው ወይም ማራሽ። ቀታሊ ነጋዲ። ስለዚህ በዚህ አረፍተ ነገር መስራት ስለሆነ ጸሐፊ ለምሳሌ ነው። ምሳሌ መስጠት ብፈልግ ቤዛ ኩሉ፣ ጸሐፊ ታሪክ ውእቱ ማለት ይችላል። ቤዛ ኩሉ የታሪክ ጸሐፊ ነው። ጸሐፊ የሚለውን ቅጽል ነው። ምን ግብር ቅጽል የምንለው ማለት ነው። ግብር ቅጽል ቤዛ ኩሉ ምን ጸሐፊ ነው? ታሪክ ጸሐፊ ነው። ወይም ደግሞ ግብሩ ምንድን ነው ካልን ቤዛ ኩሉ ጸሐፊ ነው ማለት ነው። ሐራሲ አለሙ ሐራሲ ውእቱ ማለት እንችላለን። ምክንያቱም አለሙ ምን አይነት ሰው ነው? ሙያው ወይም ግብሩ ገበሬ ነው ወይም ሐራሲ ነው ማለት እንችላለን። ቀታሊ ሐራሲ ምክንያቱም አራሽ ስለሆነ ወይም ገበሬ ማለት ስለሆነ። ቀታሊ ደግሞ ገዳይ ነው። እንግዲህ ገዳይ ምንድን ነው ከፍጥረታት ካልን የምንሰጠው ለዚህ ምሳሌ ሰይጣን ነው እንችለው። ወይም ደግሞ ሰይጣን ቀታሊ ቀታሊ ውእቱ። ሰይጣን ምንድን ነው ግብሩ? ገዳይ ነው ማለት ነው። ነጋዲ ማለት ደግሞ ማንን በለው? አሊ ነጋዲ ውእቱ። እንደዚህ ብለን በቀላል አረፍተ ነገር መስራት እንችላለን ማለት ነው። ስለዚህ አሊ ምንድን ነው ስራው ካልን ነጋዲ ነው ወይም ደግሞ ነጋዴ ነው ማለት ነው። እንዲህ ነው የሚመስለው ማለት ነው። በዚህ መንገድ አረፍተ ነገሩን መስራት እንችላለን ማለት ነው። የተወዳችሁ ተመልካቾቻችን ይህን ነው የሚመስለው እንግዲህ አረፍተ ነገሩ የቤት ስራው ይህን ነው የሚመስለው። አሁን ቀጥታ ወደ ክፍል አራት የህብረተ ቅጽል ወስዳችኋለሁ። ቆይታችሁን ከአማራ ሚዲያ ኮርፖሬሽን ጋር አድርጉ። አብራችሁን ቆዩ። እፎ አልክሙ አርዲተ ልሳነ ግእዝ ዮም ንትሚሃር ህብራተ ቅጽል ዘተርፉ በዛለፈ ትምህርት እስራ ወሃመስቱ አሰርቱ ወክልኤቱ እስራ ምእት አሰርቱ ወአርባይቱ አመተ ምህረት ተናጻሪ ቅጽል። ተናጻሪ ቅጽል ተነጻጻሪ የሚባል ነው። ተናጻሪ ማለት ተነጻጻሪ፣ በአማርኛው ተነጻጻሪ ቅጽል ማለት ነው። አንዱን ከሌላው የምናነጻጽርበት
ናነ የምናነጻጽርበት የቅጽል አይነት ማለት ነው። አይነት ነው። አኑ ከሌለው የምናነጻጽርበት የቅጽል አይነት ይባላል። በተለይ ቅጽልንም የቅጽል አንዱን ከሌለው ማነጻጽሪያ ስንጠቀም አንዱን ከሌለው እንዴት ነው የምናነጻጽረው ከተባለ የምናነጻጽረው በምንድን ነው ከተባለ የራሱ ቃላት አሉት። ለምሳሌ አሁን ቃላቱን የማነጻጽሪያ ማነጻጽሪያ የሚባሉት ቃላት ወይም አገባብም አሉ። እነማን ናቸው ከተባለ አንደኛው ከመን መውሰድ እንችላለን። ከመ እምና ከመ እምና እምኩሉ እምኩሎሙ እምኩሎሙ ጥቀ ፈድ ፈድፋደ ይባላል። እነዚህ እንግዲህ ይሄ ብዙን ያሳያል። ይሄ ፈጽሞ ወይም ጥቂት መሆኑን ምን የሚያሳዩ ነገሮች አሉ? ጥቀ ህዳጥም ይባላል። እነዚህ የሚያሳዩ በሙሉ ምንን ያሳዩናል ከተባለ ማንጸሪያን ነው። ከመ ከተባለ እንግዲህ እንደ ማለት ነው። እም ማለት ከገሌ ይልቅ ገሌ ይበልጣል። እም ይልቅ የሚባል እንደ የምንለው ነው። ይልቅ ይባላል። ይሄ ከም ይሆናል። ይልቅ ከምንለው ከገሌ ምናምን እንዲህ የምንለው እምና ይሄም ከገሌ ከእገሌ እገሌ ይበልጣል። እም ሁሉ ማለት ደግሞ ከሁሉ የምንለው ከ ወይም ሁሉ የሚባል ነው። እም ሁሉ ደግሞ ከሁላቸው ከሁላቸው። ጥቀ ደግሞ ማለት ፈጽሞም ይባላል። ፈጽሞ ፈድፋደ ፈጽሞ ይሆናል። እጅግም ይባላል። ጥቀ እጅግ ይባላል። እጅግ በእጅጉ ፈጽሞ ፈድፋደ በይበልጥ እንዲህ እያልን እንጠቀማቸዋለን በአረፍተ ነገር ውስጥ ማለት ነው። አሁን ይህም በምሳሌ ማሳየት እንችላለን ማለት ነው። ምሳሌ እም ተናግሮ ይሄይስ አርምሞ ከመናገር ይልቅ ምን ይሻል? ከመናገር ዝም ማለት ይሻላል እምንለው ከመናገር ዝም ማለት ይሻላል እምንለው ማለት ነው። እንግዲህ ለበጎ ማን ነው ጠቃሚ ነገር ሲሆን ነው እንግዲህ ዝም የሚባል አይደል? ጠቃሚ ባልሆነው ጊዜ ዝም አይባልም። ከመም እንውሰድ። አበበ መምህር ውእቱ ከመ ጸጋዬ። ያችሁት አበበ መምህር ውእቱ ከምን ከመማን አበበ መምህር ነው። እንደማን እንደ ጸጌ ማንጸሪያ ነው። አናነጻጸር ነው። አበበ መምህር ነው። እንደማን እንደ ጸጋዬ መምህር ነው ስንል ያሳያል። ኢትዮጵያ አሁን ለምሳሌ ኢትዮጵያ እንውሰድ። ኢትዮጵያ ተአቢ እምኩሉ አህጉር ወይም እምኩሉን ተአቢ ኢትዮጵያ ተአቢ እምና ኬንያ። እንግዲህ ኬንያዎቹም ኬንያ ከኢትዮጵያ ትበልጣለች። ኢትዮጵያም ኬንያ እንደው ዝም ብሎ ምሳሌ ነው። ግን አንዱ ሀገር ከአንዱ ሀገር ላይበልጥ ይችላል። ግን እንደው ምሳሌ ዝም ብሎ ለማነጻጸር ለእኛ እንዲመቸን ለምሳሌ ኢትዮጵያ ተአቢም ኬንያ ብንል
እንደው ሌላም ወስደን ኢትዮጵያ ታቢ እንኩሎን አይጉራት ማለት ይችላል። ከሁሉ ሀገራት ኢትዮጵያ ተበልጣል። ለምን ሪዚኔ ግን አለኝ ምክንያት አለኝ። ለምን ቢባል አይ የሰው ዘር መገኛ ስለሆነ ኢትዮጵያ ተበልጣል ይልል ይችላል ማለት ነው። ምክንያቴም ቢጠይቁኝ ማለት ነው እንዲ ስላላት ልል ይችላል። በዚህ ምሳሌ የሚገለጽ ከሆነ ማንጻሪያ ይባላል ማለት ነው። ጥቃ ለምሳሌ አሁን ኢትዮጵያ ብዬ ኢትዮጵያ ጥቃ አደምኪ ወጥቃ ሰነይኪ ኢትዮጵያ ኢትዮጵያ ጥቃ ሰነይኪ ወጥቅ ደምኪ ኢትዮጵያ ጥቃ ሰነይኪ ወጥቅ አደምኪ ኢትዮጵያ እጅግ አመረሻል እጅግ መልካም ሆነሻል እጅግ ውብ ሆነሻል ፈጽሞ ደግሞ አመረሻል ማለት ነው። አደመ ማለት አማረ ማለት ነው። ሰነይ ማለትም ደግሞ አማረ ወይም መልካም ሆነ ማለት ግን ኢትዮጵያን የመግለጽ ቋንቋ ነው። ጥቅ የሚለው ፈጽሞ ያው ይልቅ እንደው እጅግ ማማሯን ማሳየት ማለት ስለዚህ እንዲህ ይያልን ምን ገልጸው ሆነ ማንጻሪያ ይባላል ማለት ነው። ለምሳሌ አክሊን ካየን የማንጻሪያ የሚባለው እገሌ ገሌት እገሌ ጥቁር ነው እንደ ገሌ እገሌ ፈጣን ነው እንደ ገሌ እገሌ ደካማ ነው እንደ ገሌ እገሌ ቀይ ነው ጥቁር ነው እንዲህ ይያል ምናነጻጽረው እገሌ በጣም ምሁር ነው ከመማን ከመገሌ እገሌ ምሁር ወቱ ከመገሌ ምንለው ማለት ነው። ተቃለ ይሄን የሚገልጽ ከሆነ ተናጻሪ ቅጽል ይባላል ማለት ነው። መጠይቅ ብዙ ጊዜ በለት ታለት ህይወታችን እንጠቀማባቸዋል መጠይቅ ቅጽሎች ማለት ነው። መጠይቅ ቅጽል መጠይቅ ቅጽል መጠይቅ ቅጽል ማለት ብዙ ጊዜ መጠይቅ ቅጽል ለምንድን የሚያገለግለው የነገርንም ሆነ የነገሮችንም ሆነ የነገሮችንም ሆነ የአይነቶችን ሁኔታ የሚገልጽ ነው ማለት ነው። የቅጽል አይነት ነው መጠይቅ ቅጽል። የነገሮችን ይሄው ነገሮችንም ሆነ የአይነቶችን የሚገልጽ ነገር ነው ማለት። ለምሳሌ ማን አለ ሁሉ ጊዜ የምናውቃት መኑ አለች። መኑ መነ ሚላለ ተገቢር ሲሆን እንደገና ከመኑ አይ የሚባል አለ። አይም ይባላል ገቢር ሲሆን ነው። አይ መኑ አይ እለመኑ እለም አለ እለመኑ እነዚህ መጠይቅ ይባላሉ። እለመኑ አይ አየ ብለን አላረል ስፍንም ይባል አለ። ስፍን እስፍንቱ ወይም እስፍን እስፍንት እስፍን እስፍንቱ እስፍንቱ እንላለን። ሌላ ምንት ይባላል ለነገር ብቻ የሚያገለግል ምንት ምንታ ይባላል ምንታት ይባላል። ስለዚህ እነዚህ በሙሉ ምን ይባላሉ ከተባለ የመጠይቅ ቅጽል ምንጠቀምባቸው ለመጠየቅ ነው ምንጠቀምባቸው። አሁን መኑ በሚለው ንስራ መኑ መጻ ሀቤነ መኑ መጻ ሀቤነ መኑ መጻ ሀቤነ መኑ መጻ ሀቤነ ጥያቄ ነው። ማን ወደኛ የመጣ ማን ነው ይባል ጋሻው ነው አለሙ ነው ከበደ ነው ማን ነው የመጣ መኑ መጻ ሀቤነ ሲባል በዚህ ምን ተቀምበት መንሃ መነ ታስሱ እዚሁ ጋር የተያዘ ማለት ነው። መነ ተሐስሱ ማለት ምን ማለት ነው? አሁን ተስቧል ማንን ትፈልጋላችሁ ማንን ተሻላችሁ ማለት ነው። መና ሃንም ይጠቀማል ብዙ ጊዜ መነ ከተባለ መኑ ያለውን መነ ማንን መሳብ የሚሳብ ገቢር ስናደርገው መነ የሚለው አይ ነው። አይቴ ሃሎ አለሙ አይ አይቴም ይባላል። አይቴ እዚሁ ጋር የተያዘ አይቴም ይባላል።
አይቴ ብትንል አይቴ ሀሉ አለሙ አሁን አለሙ ያለው የት ነው ይባል መልስ ያመጣል አይቴ ሀሉ አይውቱ ዝንቱ አይ ውእቱ ዝንቱ አይውቱ ዝንቱ አይውቱ ዝንቱ ትምህርት አሁን ምን ማለት ነው አይ የሚለውን ማለት ነው አይ የሚለውን ወስደን አይ አይ እንዴ ይሄ ትምህርት እንዴት ነው ይሄ አሁን ይሄ አይ የትኛው አይውቱ ዝንቱ ይባል ይሄኛው ማንኛው ነው የቱ ነው እንደማለት ነው የቱ ትምህርት ነው አይ የሚለው የቱ የትኛው የቱ ምንለው ነው የቱ ትምህርት ነው ይባል አይ ግዕዝ ትምህርት ነው ብሎ ሰው ሊመልስ ይችላል በዚህ መልኩ ምን ነው ሰፍነ ለበዙን ለነጠላ ነው ለነጠላ አይ መኑ ለሰው ነው የሚሆነው አይም ለሰው ይሆናል አዛ እስፍንቱ ለነጠላ ነው ሰፍነ ለነጠላ ነው እስፍንቱ ለብዙ ነው ለብዙ ምን ትግል ለነገር ነው የሚያገለግል ለነገር ብቻ ምን ተሳባ ይባልም ምን የሚያገለግለው ለምንድን ነው ለነገሮች ብቻ ነው እስፍንቱ ለብዙ ነው ሰፍነ ለነጠላ ሰፍነ ድንግል ለጽጌኪ ሰፍነ ትምህርታ ይባል አንድ መሆኑን ነው እስፍንታ እስፍንቱ መዋዕል እስፍንቱ ዘመናት ይባል ደግሞ ዘመናትን የሚያሳይ ነው እስፍንቱ ዘመናት እስፍንቱ መዋዕል ሐለፉ ስንቱ ዘመናት አለፉ ከመ እንዘ እነውም እስፍንቱ መዋዕል ሐለፉ እንዘ እነውም ይባል አይ እንደተኛው ስንቱ ዘመናት አለፉ ሊል ይችላል ሰው ማለት ነው ዘመንን ሲያሳይ ማለት ነው ስለዚህ በዚህ መልኩ የሚገለጽ ከሆነ ዘመንን የሚያሳይ ነው መኑ ይመስለት ከምና ማለት እግዚኦ መኑ ይመስለከ እምነ ነገስታት እንበለው እምነ ነገስታት ማን ይመስለከ እምነ ነገስታት ከነገስታት ማን ይመስላል ዝንል አጼ ምኒልክ ከነገስታት ማን ይመስላል አጼ ምኒልክ መኑ ይመስለከ እምነ ነገስታት ይባል አጼ ምኒልክ ከነገስታት ማን ይመስላል አያዊ ምን ያህል እንደሆኑ መጠይቅ ቃላት አጼ ምኒልክ አጼ ምኒልክ መኑ ይመስለከ እምነ ነገስታት አጼ ምኒልክ ከነገስታት ማን ይመስላል ብሎ መግለጽ ይችላል ማለት ነው እነዚህ እንግዲህ መጠይቅ ቅጽል የሚባለው የነገሮችንም ሆነ የአይነቶቹ ሁኔታ የሚገልጽ ነው ብለናል እነዚህ አጼ ምኒልክ እንዲያል ሌሎችንም እንናገርበት አይ መኑ እለመኑ ስፍን እነማን ናቸው እለመኑ ውእቶሙ ዘመጹ ለተምሮ ልሳነ ግዕዝ እነዚህ ለግዕዝ ለመማር የመጡ እነማን ናቸው ይባል እለመኑ እነማን ናቸው እገሌ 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 ብለን መግለጽ ይችላል አሃዝ ቅጽል ዛሃዝ ማለት ከስም ላይ እየወደቀ ከስም ላይ እየወደቀ የስሞችን ወይም ነገሮችን ማነስና መብዛት በቃ የሚገልጽ የሚያመለክት ነው የሚያመለክት ነው ምን ይሄ የቅጽል ዛዝ የሚባል የነገሮችን ከስም ላይ የወደቀ የስሞችን ወይም የነገሮችን ማነስና መብዛት የሚያመለክት ነው ያ ማለት እንግዲህ መላውን ቁጥር ማለት ነው መላውን ቁጥር የሚያሳይ ነው ባለፈው ቁጥር ተመረናል ዛዝ አዝ ብለን ተመረን ነበር አይደል እስከ ትሪሊየን ወይም ኳትሪሊየን ተመረናል አይደል እስከ ኳትሪሊየን የተማርነው በሙሉ በዚህ በቅጽል መልኩ መግለጽ እንደሚቻል የሚያሳይ ነው ማለት ነው ለምሳሌ 5 ጠባባት
አምስ አባባት መጻ መጽአ መጻ ማለት ራበ ነው እንግዲህ አምስ አባባት መጻ ሀቤነ ማለት አምስ ለሴት ነው ጠባብም ጠባባትም ለሴት ነው ጠባብ ጠባባት መጻ ሀቤነ ይሄ ራበ ነው መጻ ውእቶን የሚባለው ውእቶን የሚባለው መጻ ውእቶን መጻ እንደማለት ስለዚህ አምስ ጠባባት መጻ ሀቤነ አምስቱ ልባሞች ሴቶች ወደንጃ መጡ ማለት ነው አሰርቱ ቃላት እለ ተጽፋ አሰርቱ ቃላት እለ ተጽፋ ብሎ አለው ይቀጥላል አሰርቱ ብሎ ምንም ያሳየው ቃላት አሰርቱ ቃላት እለ ተጽፋ ማለት ብዙ መሆናቸውን ያሳያል ግን ይሄን አሰርቱ የሚለውን ቃል አሰርቱ የሚለውን በደንብ ማለት ማየት እንችላለን አንዳንድ ጊዜ ሰዋሱ መጻፍ ምስጢር እንጂ ዘይቤ አይጠነቅቅም ይባላል አሁን ምን ማለት ነው አሰርቱ ቃል ለተጽፋ የሚለውን በኔ ይሆን አሰርቱ ለወንድ ነበር የሚሆን አስር ነበር ምን ለሴቶች አስሮን ነበር ምለው አስሮን ቃላት ለተጽፋ ነበር ምለው የነበረ ምክንያቱም ይሄ የሴት አንቀጽ ነው ልክ ነው የሚያሳየው ስለዚህ እንዲሁ ነው ተጽፎ ግን እናገኛለን ይሄ ግን ለምንድን ነው መሆን ያለበት ለወንዶች ስለዚህ አስሮን ቢሆን ግን ጥሩ ነው ነው አይደል አስሮን ቃላት አስር ለሴቶች ሲሆን በዚህ መልኩ አረፍተ ነገር መስራት ይቻላል እስራ ወክልኤቲ አንስት እስራ ወክልኤቲ ይሄን አስተምሪያቸዋለሁ እስራ ወክልኤቲ አንስት መጻ አስራ ሁለት ሴቶች መጡ ማለት ነው እስራ ወክልኤቲ የሚያሳየው የሴቶችን መሆኑን ያሳያል ማለት ነው ሳላስቱ ደቂቅ ይትሚያሩ ይትሚያሩ ልሳነ ግዕዝ ምስሌነ ማለት ይቻላል ሶስቱ ልጆች ከኛ ጋር የግዝ ቋንቋን ይማራሉ ማለት ይቻላል ማለት ስለዚህ እንዲህ የሚያሳይ ከሆነ ቅጽል ዘሐዝ ይባላል ማለት ቅጽል ዘመጠን ቅጽል ዘመጠን ማለት መጠን ማለት መጠነ ለካ መጠን ማለት ልኬት ስፍር ቁጥር ማለት ነው መጠን መጠነ ለካ ስለዚህ መጠን ማለት ልክ ስፍር ቁጥር ይሆናል ማለት ነው መጠን የሚለው ማለት ነው ቅጽል ዘመጠን የሚለው እንግዲህ ምንን ይገልጻል ከተባለ ቅጽል ዘመጠን አጭር ረጅም አጭር ረጅም ትልቅ ምን ይባላል ትንሽ ትልቅ ትንሽ ቀጭን ወፍራም እንዲህ ያለውን የሚገልጽ ማለት ነው የሚገልጽ ከሆነ ይሄ ምን ይባላል ቅጽል ዘመጠን የሚባለው ማለት ነው ቅጽል ዘመጠን ይባላል ማለት ነው ለምሳሌ እንይ ሐጺር ዮሐንስ ቀተለ አንበሳ ምሳሌ ሐጺር ዮሐንስ ቀተለ አንበሳ አጭሩ ዮሐንስ አንበሳን ገደለ ቢባል አጭር ነው ሰው ይንቀዋል አጭር ነው ግን አጭሩ ነው ግን ቁም ነገረኛ ነው ማለት ስለዚህ ሐጺር አንበሳ ሐጺር ዮሐንስ ቀተለ አንበሳ ተብሎ ቢነገር ምንን ያሳያል ማለት ነው ሐጺር የሚለው ምንድነው ማለት ነው ይሄ ረጅምና አጭርነትን ሐጺር አጭር የሚለው ያትችን ያሳያል ማለት ነው አብይ ቀርን ተዘብጣ አብይ ቀን ተዘብጠ ዮም ዛሬ ታላቅ ከበሮ ተመታ አብይ የሚለው ማለት ነው አብይ ቀን ተዘብጠ ዮም ቢባል ዛሬ ታላቅ ከበሮ ተመታ
ምንድነው ክብረ በዓል ነው ወይ ሰው ሙቷል ወይም ደግሞ የሆነ ደስታ አለ ወይም የሆነ ስብሳ ብቻ ነጋሪትን ጨምሮ ማለት ነው ነጋሪት ይመታል በዚህ ጊዜ እንደዚህ አይነት ነገሮች ይነጋል አብይ ነገ ቢባልስ አብይ ነገ ጻርሃ በውስተ ገዳም አብይ ነገ ጻርሃ በውስተ ገዳም ይባል ምን ማለት ነው ታላቁ ዝሆን በበራ ውስጥ ወይም በዱር ውስጥ ጮኸ ማለት ነው ተብሎ እንትን ይባላል ይነገራል አብይ ተብሎ ማለት ነው ስለዚህ ለምንት ብዙሃ ተሰርህ ለምንት ብዙን ይገልጻል ለምንት ብዙሃ ብዙህ የሚለውን ብዙሃ ተሰርህ ለምን ብዙሃ ተሰርህ ለማን ነው ማረታ ለምን ብዙሃ ተሰርህ ማለት ለምን ብዙ ትደክም ያለሽ አይ ህዳጥ ያክል እንደውም ህዳጥም አለች ህዳጥ ይአክል ህዳጥ ያክል ለምን ብዙ ትንሽ ይበቃል ይሄው ትንሽን ይገልጻል ይሄ ትንሽ ጥቂት ይሄ ጥቂት ትንሽ የሚላለው ማለት ለምን ብዙ አትሰር ለምን ብዙ ትደክም ያለሽ ብዙ አብዝተሽ ለምን ትደክም ያለሽ ትንሽ ይበቃል እነዚህ እንግዲህ ምን ያሳያሉ መጣንን የሚያሳዩ ናቸው ማለት ነው ቅጽል ዘጾታ ቅጽል ዘጾታ ማለት የተባይተ የነበረው ወደ ሴት ወስደን ምን ቀጽለው ቅጽል ዘ ምን ይባላል ቅጽል ዘጾታ ይባላል ለምሳሌ እንውሰድ ንጹህ ወደ ሴቷ ስንወስደው ምን ይሆናል ንጽህት ንጹህ ክቡር ግቡር ቅቱል ንዑድ ጽሙድ ቅሩብ ልዑል እነዚህ ንውሰድ አሁን ንዑድ የሚለው ወደ ሴት ስንወስደው ምን ይሆናል ንዕድት ማለት ነው ንዕድት ግን አይባልም ማለት ነው ስለዚህ ንዕድ ይሆናል ማለት ነው ንዕድ ማለት የጠበቀ ጥብቅ ያለ ጽሙድ የሚለውን ጽምድ ይሆናል ይሄ የጠበቀ ጽምድ ንዕድ ይሆናል ቅሩ የሚለውን ቅርብት ልዑል የሚለውን ልዕልት ቅቱል የሚለውን ቅትልት ግቡር የሚለውን ግብርት ክቡር የሚለውን ክብርት ትሁት የሚለውን ትህት የጠበቀች ናትች ትህት ለሴቷ ያው እነዚህ የጠበቁ ንዑድ ነበር የወንዱ አይጠብቅም ነበር ለሴቷ ሲሆን ንዕድት ስለማይባል ንዕድ ለጽሙድ የሚለው ለወንዱ ያገለገለ ውስጠ ዘም ይባል ነው ይሄ ያገለገለ የሚለው ለሴቷ ሲሆን ደግሞ ጽምድት አይባልም ጽምድ ነው የሚባል ለዚችኛዋ የሴቷ ደግሞ ወንዱ ትሁት ነበር የተዋረደ ራሱን ዝቅ ያደረገ የሚለውን ደግሞ ወደ እሷ ስኖ ትህት ይሆናል ማለት ዮምሰ ፈጸምና ህብራተ ቅጽል በእንተዝ እሴባክሙ በእንተዝ ሰማይክሙኒ ወነበርክሙ ምስሌ በእንተዘ ተምህርክሙ ልሳነ ግእዝ እሴባክሙ ይህ የተወደዳችሁ ተመልካቾቻችን በተከታታይ በአራት ክፍል ተሰናድቶ ወደና የልሳነ ግእዝ ሰነዷችን በቅጽል ዙሪያ ያዘጋጀነውን ወደ እናንተ ያቀርብንበት ይህን ይመስል ነበር በአራት ተከታታይ ቅጽል ክፍሎችን ወደ እናንተ ያቀርብናል እንደወደዳችሁት በጎ ነገር እንዳገኛችሁበት ተስፋ እናደርጋለን በተለይ ልሳነ ግእዝ ላይ ቅጽል ብለን ስንማር ውበትን መጠንን አይነትን ማንነትን የሚገልጹ ነገሮች እንደሆነ በተለይ ደግሞ በእንግሊዘኛው አጀክቲቭ እየተባል እየተማርነው ትምህርት ማለት ነው በግእዝ ቅጽል ብለን እየተማርነው ነበር እናንተ በተከታታይ ያቀርብነው በጎ ነገር ሸምታችሁበታል ብለን በድጋሚ እናስባለን በሌላ መሰናዶ እንገናኛለን የዛሬው የመሰናዶችን ይህን ይመስላል አብራችሁን ከኛ ጋር ቆይታ ሳደርጋችሁ እጅግ አድርገን እናመሰግናለን ሰላም በባህርቲኩም